ኮሜዲያን ሚሊዮን አበበ ፍልፍሉንና ከበባው ገዳን በድምጽ ያስመሰለ ኮሜዲያን ነው። የፍልፍሉን አስቀድመን ከበባውን አቆይተን እናሰማለን። ፉል ነው ቤቱ እንዳለ አመት ባል ስለነበረ እንዳለ ሁሉ መሰጋ በልታን ያለው አ ሰዋይ ባላም ይባላል እንጂ ይባላል እንግዲህ በኋላ ላይ የሆነ ቦታ ከሰጓ ጠገብና ወንበር እዚህ ጋር ለምጣለ ብሎ አስቀመጠኝ ቁጭ አልኩ። በኋላ ላይ መብራት ጠፋ። መብራት ሲጠፋ ያው እንግዲህ ኪሎ ብሎ 120 ብር ነው የሸጠልኝ እየበላው ያለው። መብራት ሲጠፋ አልጠገብኩም። ቢያስኩት ቢላ ተነሳውና ከሰጓ ቆርጬ መብላት ጀመርኩ። መብራት ሲጠፋ ሻሞን እስኪያበራው ብዬ ለካ በጨረሻ ላይ በላው ሂሳብ ስለው ስንት ነው ስለው 135 አለኝ። እንዴ ነው በ135 የሚመጣው? 120 ብለህ አይደል እንዴ አሁን የበላሁት ስለው አይ መብራቱ የጠፋ ሰዓት የበላው የድመት ሳምባ ነው። የሳምባው ዋጋ ደግሞ 15 ብር ነው። አንድ ላይ ነው 135 የመጣው አለኝ። አያዩም ይባላሉ እንጂ በጣም ነው የሚሾፉት ለማለት ነው። እና ይሁን እንደዚህ ነው ላል ይህ የድምጽ ማስመሰል ፕሮግራም ከቀረበ በኋላ አንድ ሰው እንዴት ተደርጎ ብሎ ይሁን ወይ በምን ምክንያት አላቀ እዚህ ስቱዲዮ ተገኝቷል። ፍልፍሉ ይሄ ትክክለኛው ፍልፍሉ ነው እንዳትሸወዱ። አዎ ተመሳስሎ በተሰሩ እንዳትታለሉ። እንግዲህ ሚሊዮን የሚባል አንተና ከበቦን ቁጭ ነው ያደረገው። አዎ በላን በላሹ በቃ ጠቅለል አደረጋችሁ ከዚህ በፊት በላን። አዎ አንተን ለብቻ እንጠራሃለን። ከበባውንም ለብቻ እየጠራን ነበረ በፊት እንግዳ የምናደርገው በሬዲዮም በቴሌቪዥንም የተለያየ ፕሮግራም ላይ። አሁን ሚሊዮን የሚባለው የዱከም ልጅ መጣና ፍልፍሉ ሁሉ እንደገና ከበባውን ሆነ። ከበባው አሜሪካን ያለው አንተ ደግሞ አጋጣሚ አዲስ አበባ ስላለ እዚህ መጣሁኝ። ያው አንተም ወንድዬ እኮ አንተም ጎበዝ ነህ። እንዴት ሁለት ሰው በተለያየ ጊዜ ከምጠራ ሁለት በአንድ ብለህ ነው ሚሊዮንን የጠራኸው አይደል? እንደዛ ጠቅለል አደረኩት። ማን እንበል ጌቴ? እስቲ ራስህን አስተዋውቅልን በራስህ ድምፅ። መጀመሪያ በራስህ ድምፅ። እሺ፣ ተዋናይ አስናቀ ንጉሴ ይባላለሁ፣ ወይም ቹቹ በሚለው መያዝ ይቻላል። ብዙ ኮሜዲያን የሚወዷቸውን የሚያደንቋቸውን ሰዎች ድምፅ እያስመሰሉ ያቀርባሉ። ስለሚወዷቸው ስለሚያደንቋቸው ይህን ዋስ መናገር እፈልጋለሁ። የምታስመስላቸው ድምፆች አሉ። እስቲ ከማን እንጀምር? ዲያቆን በጋሻው። ችግሮች ሁሌም እንደዚህ ናችሁ ልካለኛ በተውለት ለጥብ አንድ እውነቴን ነው ብለው ስቱዲዮው ጠባብ ነው፣ በጣም ትንሽ ነው፣ ግን ከዚህ ውስጥ የሚወጣው በረከት ብዙ ነው። እውነቴን ነው። አሁን እዚህ አብሮኝ ያለው ወንዴ በጣም ትንሽ ነው። ትንሽ ክብሪት እንጨት በሎት፣ የክብሪት እንጨት ግንዶንንም ታሪክ አልሰራን፣ ግንዶንንም አልተቀየርን። ምንም ዋጋ የለውም፣ ምንም ትርጉም የለውም። ትንሽ ወጥቶ ውስጥ ይበጥ ውስጥ ይደግ ውስጥ ይፋፋ ነው። እውነቴን ነው ምላችሁ፣ እውነቴን ነው ምላችሁ። መንገዱ ተበላሸ፣ መንገዱ ጎርፍ ሞላው፣ መንገዱ በስንት ነገር ይጨናነቅ። ባካችሁ ትቦው ተደፈነ፣ ትቦው ተዘጋ። ባካችሁን ሃይላንድ አንጣል፣ ፌስታል አንጣል፣ እንዴት አይዘጋ? በተዘጋጀው ቅርጫት ውስጥ ብናረግ ለውጥ ይመጣል፣ መሻሻል ይመጣል። ባካችሁ የከተማ ጽዳት፣ የከተማን ሁኔታ ባለው ነገር ሁሉ ማስተካከል ይቻላል። ለውጥ ይመጣል። ፌስታል አንጣል፣ ሃይላንድ አንጣል። ባካችሁ አስፋልቱን ጎርፍ ሞላው። ትዝ ይለኛል ደንብን አካባቢ እንደዚሁ ባለፈው ክረምት ላይ እንደዚህ ኦቨርቶፕ አድርጎ ውሃው ከላይ ይፈስ ነበር። የማይበሰብስ ነው ፌስታል፣ የማይበሰብስ ነው ሃይላንድ። እባካችሁ ከተማችንን ጠብቅ ነው። ትክክለኛው የዲያቆን በጋሻው ድምፅ ይህ ነው። ወደ ሰርግ ቤት ይበሉን ያኔ መስታወት ፊት ስንት ሰዓት ሙሉ እንደምንቆም እግዚአብሔር ያሳያችሁ። እንኳን ያ መስታወት ቆጣሪ አልኖረው እንጂ አንዳንዶቻችን ስንት ሰዓት ሙሉ እንደምንቆም እዛ። ረሃቡም ያልፋል፣ ጥሙም ያልፋል፣ መከራውም ያልፋል። ቁሙ ሲለን እግዚአብሔር፣ ዲያብሎስ ደግሞ ራሳችሁን ጣሉ። በየትኛውም አጋጣሚ ክርክር ይነሳ፣ ሙግት ይነሳ፣ እኛ መልሳችን እግዚአብሔር ቃል። የእግዚአብሔር ቃል ካለ አለ ነው።
አለ ነው። ኮሜዲያን አሌክስ የሰው ለሰውን አቶ አስናቀን ሲሞክር ደግሞ ስሙ አስናቀ የብሔራዊ ቡድናችን አሰልጣኝ ቢሆን እሺ እንደዚህ ብናደርገው ይሻል። እንደውም እንዳበበ ነው ያልከው እንዳበበ የብሔራዊ ቡድን አሰልጣኝ የብሔራዊ ቡድናችን አሰልጣኝ እንደው ቢሆን ምን ሊል ይችላል? እስቲ እንግዲህ አቤ አሰልጣኝ ሆኖ እንስማው። እና ያኔ ትዝ ካለ የአፍሪካ ዋንጫ ላይ ሰላዲን ሪጎር ይስተዋል እና ያንን አስናቀ ምን ሊል ይችላል? ልክ ሰላዲን አስቀመጠ ሪጎሬውን ሰዓት ሲስት ወደ አዳ ነገር ማይደው ነው። አይ ሰላዲን ሪጎሬ ሲቻ አዲስ አበባ በሰላም እገባለሁ ካለ ዘመድ ነው ሰምቷል። ስማ አስናቀ እዛው ቀበቶ ያዞር ይሻለዋል ደቡብ አፍሪካ ላይ ቆዳውን ገፍፌ ለነገሩ ምን ቆዳ አለው ሰላዲን ቆሌው ነው የምገፈው የሚል ይመስለኛል። አበበ ባልቻ በሰው ለሰው ይህንን ይመስላል። ይድና ቶሎ ነው ይበላት። ዳኞቹ ከመግባታቸው በፊት ትእዛዝ እናሰጣለን ቶሎ ነው ይበላት። አይ ይልቅ አንተ ለምን ከኛ ጋር አትሆኑ? ትንሽ እንደው ከፍርድ ቤት ስንመለስ እኮ ዘና እንላለን ብለናል። በልሽ ይድና ነው ይበላት። ለመሆኑ ምን እየሰራች ነው እሷ? እስካሁን አላገኛችሁትም? የጠልኩልትነው በቃ አልፈልገውም አልፈልገውም ብሎሻል በላት። ካስፈለገኝም በእሷ ስልክ ደውላለሁኝ። ዛሬ ምንም ነገር አልሰራም በል ሂድ። ሚሊዮን ክበባው ገዳን ሲያስመስል ደግሞ ስሙ ሌላው ያው ከሰራው ውስጥ ማነኪ ይይ አስናቀች ወልቁ እኔ ላንቺ ጊዜ እንደዚህ ነኝ እ የሴቶች ክብረ ጊዜ ስታደምቂ እንዳልሰማ መስዬ አይደለም እንዴ ተገፋፍኝ ለጥምልልሽ? አንቺ ምን ታይቶሽ ነው ይሄ ኪወራጃ ሲ ይሄም ምትወቅቂው ቡና መሆኑን ብታቂ ኖሮ ባልወቀጥኩ ነበረ። አንቺ ምታቂው ዱላ ነው ቡና ምን ታቂያለሽ ስለ ቡና ጎራ አልሞኑን ብታቂ ኖሮ ባልነካዩ ነበር። በጣም ይገርም ነው። ሚሊዮን ገዳ ልበል ይሆን በለው እንግዲህ ያው ወቸም ክበበውን ውጭ ውጭ ለኢትዮጵያ ላይ እንግዲህ ተሰማርተናል። ይው የሚገርም ነው። ክበበው እንግዲህ ውጭ ወጥቷል። እዚህ ባቋራጭ ከዱካም ሌላ ክበበው ከተፍ ብሎልናል ማለት ነው። ሁለተኛው ክበበው ይሄ ነው። አንተ የዛን ጊዜ ኢትዮጵያን ወክለ ከደርቡሽ ጋር ኳስ ስትገጥም እኔ ሳጅን የዛኔ ሞቼ ነበረ። የት ሄጀ ነበር? እስኪ እንግዲህ ነው እኔ ምን አውቃለሁ። ምናልባት እንግዲህ የዛኔ ኢትዮጵያን ወክዬ ከደርቡሽ ጋር ኳስ ስትገጥም ምናልባት አንተ ደግሞ የዛኔ ወይ ኢትዮጵያን ወክለ ኮንጎና ጋር ያዘንተ ይሆናል። ነው ረስተባሮች ነው ይዘናጋር በገና ደርሳጅ ነው እጂ ፈታራው ሁሉ እንደዚህ አይነት ዜናው አይኖርም። ግን እንደዚህ አይነት ነገር ቢኖር እዚህ ለምሳሌ እንየውና ከሰዓቱ ዜናዎች ጋር መሰለ ገብረው ተለበርኩ ለሰዓቱ ስፖርት ዜናዎች ሰለሞን ገብረው አመሰግናለሁ። ሄርሜላ ቀዳሚ ወደ ሆነ ወደ አትሌቲክስ እንሄዳለን። የአርሰናሉ ታዋቂው ተጫዋች ዋይን ሮኒ በጉዳት እንደማይሰለፍ አርሰን ቬንገር አስታወቁ። ይቅርታ ሰለሞን፣ ዋይን ሮኒ የአርሰናል ሳይሆን የማንቸስተር ተጫዋች። አመሰግናለሁ። እንዴ እኔ እንደተጻፈልኝ ነው የማንበው። ለዝርዝሩ ይዘድኝ ከድር። ይቅርታ ሰለሞን፣ ይዘድኝ ለመሳወታል። እዚህ ቤት እኔ ብቻ ነኝ እንዴ የምሰራው? እንዴ በዛውን አንጋፋው የስፖርት ጋዜጠኛ ሰለሞን ገብረ እግዚአብሔርን በጥቂቱ እንስማ። አበበ ሰለሞን እንደውም አንሌ የሚባለው ልጅ በጣም ጎበዝ ጎበዝ አንሌ አበበ ይባላል እዛ የዘበን ልጅ ጎበዝ ተጫዋቾች ነበሩ እና አንዱ ቦንሶ ይባላል ቅጽል ስሙ ግብ ጠባቂ ነው። ኪራይ ቤቶች ሁሉ ገብቶ በኋላ አሜሪካ ሄዷል። አሁን እዛ ነው ያለው። ጎበዝ በረኛ ወጥቶት ነበር እና ያ እኔ የማደርገው እንቅስቃሴ እርግጠኛ ነኝ ብዙዎቹ ግን እግር ኳሱን አልቀጠሉም በተለያየ ህይወት ውስጥ መጓዛቸው ነው እንጂ እነኛው ስማቸውን ያነሳውን ልጅ የማረሳቸው በአንዱ ምክንያት ጎበዝ ተጫዋቾች፣ ስነስርዓት አክባሪዎች የነበሩ መሆናቸው ናቸው ያለመቀጠላቸው እንጂ ብቁ ተጫዋቾች ይወጣቸው ብዬ እገምታለሁ።
ኮሜዲያን አስናቀ በጋዜጠኛ ታደሰ ሚዛን ድምጽ እንዲህ ሞክሯል። የህትመት ዳሰሳ ነው። እኔም ታደሰ ሚዛንና አሸብር ጌትነት እንገኛለን። ምንድነው ፕሮግራሙ? የህትመት ዳሰሳ ነው። አዲስ አድማስ በርዕሰ አንቀጹ አንድ ያስቀመጠው ጉዳይ አለ። እንደገና አዲስ ዘመን ያስቀመጠው አለ። እንዲሁም ሌሎች የውጪ መጽሔቶች የዳሰሱትን ጉዳይ እናነሳለን። ምንድነው አሁን አዲስ አድማስ በርዕሰ አንቀጹ አንድ የተናገረው ነገር አለ። እኔ ለአሜሪካ ሰጋላታለሁ። አሜሪካ አሁን ባለችበት ሁኔታ በከፍተኛ ውጥረት ውስጥ ነው። አሜሪካ እንደገና በዛው ውጥረትና ጭንቀት ውስጥ ሆና አንድ ትክክል ነህ። እዛ ላይ እንዳለ ሆኖ ለመተግበርም ያህል የማያመቹ ብዙ ሁኔታዎች ትክክል ነህ። እና ብዙ ጊዜ አሁን የኢትዮጵያና ጠቅላይ ሚኒስትራችንም አንድ የተናገረ ትክክል ነህ። እና ዘ ኒውስ ኦፍ ፔፐር የተባለው አዲስ መጽሔት በአሜሪካ ያወጀው ነገር አለ። እዛ ላይ እንደ እንትን ትልቅ ለውጦችን ያመጣል ብለን እናስባለን። እንደገና ታደሰ ሚዛን በሚዲያ ዳሰሳ ስራ ላይ ይህን ይመስላል። በሶስተኛ ደረጃ ኢትዮጵያን ያስቀምጣል። ስለዚህ አይኤምኤፍን የሚያክል ትልቅ ኢንተርናሽናል ኢንስቲትዩሽን እንደዚህ አይነት ሪፖርት ሲያወጣ እና ኦክላንድ ኢንስቲትዩት ደግሞ እጅግ በጣም አደገኛ የሆነና ጥላሸት የሚያለብስ ሀገሪቱን የሚያንኳስስ ሪፖርት ያወጣሉ። ስለዚህ ይሄ ነገር አንተ ካልከው ጋር የሚሄድ ነገር ይመስልሃል? በአጠቃላይ በኦንላይን እና በሀርድ ኮፒ ወይም ደግሞ በጋዜጣ ስርጭት ላይ ያለው ልዩነትና አሁን የሚሰማ ስሜት ንገረኝና አንዴ ቃል ስጥ እንጨርስ። እንግዲህ የዛሬው የሚዲያ ዳሰሳ ፕሮግራማችን ይኸው ነበር። አዘጋጁ ታደሰ ሚዛን። ከቀሪው የተለያዩ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም። ነዋይ ደበበን አይ ነዋይ እንደው ብዙ ጊዜ ያሰበውና ቢያገኘኝ ምን ሊለኝ ብዙ ጊዜ እሱ ነሰራለሁ አስመሰራል ሞክረዋለሁና ነው ቢያገኘኝ ምን ሊለኝ ይችላል ብዬ አስባለሁና ሁሉም ሰዎች የራሳቸው አስተያየት አለና ሲያገኘ እኔ አሌክስ ኡነት 17 አመት በሰው ሀገር ቆይቼ ስመጣ እንደዚህ አይነት እስስት የሆነ ሰው አይቻላቅም። ግን ራስን መሰል ኡነት እኔም የነዳ የነጎብዝ እንደዚህ የሚለኝ ይመስለኝ። ነዋይ ደበበ ከሸገር ጋር ባንድ ወቅት ካወራውን ቀንጭብ ከነለዛችን በእውነት የሃይማኖት የባህል ሀብታም ነው። በብዙ መንገድ ግን አጋጣሚ ነገር ሆኖ ትንሽ እንግዲህ በዓለም መዝገብ ላይ በዳ ተመዝገበናል። ግን እነሱ ይበሉን እንጂ እኛ አይደለንም። በምንም አይነት ጀግንነትና የባህልና የሃይማኖት የታሪክ ሀብታምነትን ማንም ሊነጥቀን አይችልም እና በዚህ ከፍተኛ እንትን አለኝ። ኮሜዲያን አሌክስ አበበ ግደይን ለማስመሰል የሞከረውን ስሙና አበበ ግደይ ራሱ የሚለውን ታዳምጣላችሁ። እንግዲህ አሁን የማንቸስተር ነገር ሲነሳ አሌክስ ፈርጉሰን ከሄደው በኋላ ይሄ ወራጅ ቀጠና ውስጥ ያለ እንግዲህ እነ ፋብሪጋስ እነ ስንት የሚመሳሰሎች ተጫዋቾች ሲመጡ አሁን ከኑሮ ውድነቱ ጋር እንዴት ነው የምታያይዛቸው ሲባል በ2000 ብር የገባበት ነገር አለ። ይሄ ነገር ሲነሳ ደግሞ እኛ ደግሞ ይህንን የሸገርን ሬዲዮ የሚያዳምጡ ሰዎች ለምንድን የማንሸልመው ብላ እንደነዛዝ እንግዲህ አሁን የምነሱ ነገሮች አሉ። አሁን የምነሱ ነገሮች ምንድን ናቸው ሲባል ማንቸስተርን 26 ዓመት ክለባቸውን በበላይነት ሲመሩ የነበሩት የአሌክስ ፈርጉሰን ተያይዘው የሚነሱ ነገሮች አሉ። እነዚህ ነገሮች ሲነሱ ከጎን ለጎን ደግሞ የአሰልጣኝ ሰውነት ቢሻው ነገር የሚነሳ እንግዲህ ቀደም ሲል የሰማነው ድምጽ አለ። ኮሜዲያኑ የአቤን ድምጽ አበበ ግደይ ለማስመሰል ሞክሯል። አበበ ግደይስ ምን ይላል? እንግዲህ ሰምተዋል የአሌክስን ድምጽ አንተን አስመስሎ ለመስራት ሞክሯል። እንዴት አየው? አው አይ ቆንጆ ነው። እንደዚህ አሁን እኔ የራሴን ድምጽ ራሴን ለመገምገምና ለመፍረድ በጣም ብቸገርም፣ በእርግጥ ብዙ ሰዎች በተለያዩ ፕሮግራሞች ለአሌክስ ይሄንን ሲያደርግ ሰምተውት የሚሰጡትን አስተያየት ሰማለሁ። ግን አንድ ጊዜ እንደውም ሰው የተሰበሰበበት ካፌ ለካ የበዓል ፕሮግራም ኖሮ በቴሌቪዥን በቀጥታ እየተላለፈ አሌክስ ያቺን ነገር ሲያደርገን የዛሽ ካፌ ውስጥ ስደርስ
አኩል ሆነ። እሺ ሰው ሁሉ ዞር ብሎ ሲያኝ እኔ ምን እየተከናወነ እንደሆነ አላወኩም ነበር። እና ያዩኝ ስቃሉ ሱሬን ዝቅ ብዬ ተበለከትኩ። የሆነ አንድ የተሳሳትኩት ነገር ይኖራል ብዬ ድንገት ስትገባ እየሳቁ ስለነበር እየሳቁ ነበርና ሁሉም ወደ እኔ ሲመለከት የሆነ ነገር ስለጎደለ እያዩኝ የሆነ ነበር የመሰለኝ። አንተ ሱሪል ምናምን ቁልፋን ያልቆለፉት ነገር አለ ብለህ እያየ ነበር። እና በአጋጣሚ መድረክ ላይ አየሁት። እና በእርግጥ የራሴ ቤተሰቦችም ይመስላል ይሉኛል። ፍርዱን ለመስጠት እቸገራለሁ። ምክንያቱም ግን ጥሩ ነው፣ ቆንጆ ነው ባይ ነኝ። ስለዚህ ይበርታ፣ በዚሁ በማስመሰሉ ይበርታ። ጥሩ ነገር ነው እኮ ይሄም አንድ አቅም ነው እና አሪፍ ነገር ነው። ግን ደግሞ ሌሎች ነገሮችንም ጨምሮ ቢሰራበት